የሰው ኪሎ መጨመር ፈልጋለሁ። በበሽታው ምክንያት ጠውልግ ያለው ሰውነቴ የለም። በፊት የምለብሳቸው ልብሶች ሁሉ ዛሬ ጥያቸዋለሁ ብሎ ስንት ኪሎ መጨመር ትፈልጋለህ አልከው? አሁን 70 ኪሎ ነኝ። 85 የመጀመሪያው መሆን ፈልጋለሁ አለ። እሺ፣ ከዚህ በፊት የማያረገው ሱሪ አርጎ ነው የመጣው። እግዚአብሔር ሰው 15 ኪሎ ጨምሮ በአንድ ቀን ውስጥ እግዚአብሔር ሰው ኪሎ ጨመረ። 15 ኪሎ ጨምሮ በሰከንድ ውስጥ በአንድ ቀን ልዩነት የዋውን ለው ሰመቷል። እግዚአብሔር ሰው ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደተለመደው ለእናንተ የሚሆኑ እጅግ አስገራሚ የሆኑ ቪዲዮዎች ተዘጋጅተው መጥተዋል። እነሱን እንመልከት። ሌትስ ጎ። ከብዙ ዓመት በፊት ነበረ መሞት የነበረብሽ፣ እግዚአብሔር ዓመት ጨመረልሽ። አሜን። እውነት ነው። የእግዚአብሔር ሰው ሰላም ይንሳሽ። ወገብ ዛላሽን እንቀለው። ሁለቴ ከመኪና አደጋ አምልጫለሁ። ገደል ውስጥ ገብቼም ተርፌ ያለው ምንድን ነው የሚሉት? ገደል ውስጥ ገብቼ ቱቦ ውስጥ ገብቼ እሷን ሴት ጤናዬ ልበል አይፈቃይ ምንድን ነው ግን የምታሳይ? የሰዎችን ስም የማያውቅ ፓስተር የለም መቼም። ስምሽ ማን ነው? ጤናዬ ዱ እንዴት ያለው ላምነህ በእናት ገንፎ እንዳላወቀ ስምሽ ማን ነው ብሎ ይጠይቃታል እንዴ? አስቴር አርጋው ተባረኪ። አንቺ እኮ ግሩም ሚስት ነሽ። ነው ከፍ በይ ለዘላለም። ያው የሚገርማቸው በጣም የተወደደች እኮ ነች። ነው አስቴር አጨብጭቡላት እንዴ። በቤት ጭብጨባው ይቀጥል። አሁን ደስ ይላል፣ ደስ ይላል፣ ደስ ይላል። አንዳንድ ሰው ምን ነው ለሚስት የሚያስጨበጭበን ምናምን የሚል ሰው አለ። ድገሙ አንዴ ድገሙ። ማጨብጨባችን በዚህ ልክ ካስፈለገውማ በሙዚቃ ብናረግለት የተሻለ ነው። አጨብጫቢ አጨብጫቢ ነኝ ዓለም ያወቀኝ፣ አጨብጫቢ ነኝ ሀገር ያወቀኝ። አጨብጫቢ ነኝ ዓለም ያወቀኝ፣ አጨብጫቢ ነኝ ሀገር ያወቀኝ። ማነኝ ማነኝ አጨብጫቢ ነኝ ማነኝ ማነኝ አጨብጫቢ ነኝ። በስተግራ ፈዝዟል፣ በመሀል ላይ ጥሩ ነው አዲስ አጨብጫቢ መጥቷል። በስተቀኝም ምንም አይልም ተዘዝዟል። ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል እኔ መቻውቃለሁ፣ በሄድኩበት ቦታ አጨበጭባል። ማነኝ ማነኝ አጨብጫቢ ነኝ ማነኝ ማነኝ አጨብጫቢ ነኝ አጨብጫቢ ነኝ ዓለም ያወ። እንደዚህ በሙዚቃ አድርጎ መገላገል እያለ የምማጨብጨብ ነው። መጽሐፍ ቅዱሳዊ ነው። ሚስትን በሸንጎ በጉባኤ አሞጋግሳት ይላል። ይህንኑ ነው ያረኩት። ጌታ የተመሰገነ ይሁን። እዚህ ቪዲዮ ውስጥ የማታዩትና የማሰሙት ነገር አይኖርም። ቪዲዮውን ላይክ እያደረጋችሁ እስከ መጨረሻ ተመልከቱት። እንቀጥል። ስትቅሚ ማለት ነው እግዚአብሔር ምስክር ይኮ ቁጭ ረጅም ሰዓት ነው የምትቀመጭ። ተገገ ረባክሽ እንደው ዶክተር ፍሪ ምን ማለት ነው? ኢየሱስ ጌታ ሺሻም ተወስዳለች። ልክ ነው እግዚአብሔር እ እንደዚህ ብር የሚል ድምፅ ያለው እግዚአብሔር ይቅርበል እንጂ አሁን ያልኩትን ሰምተሻል? አያሉ እውነት ስሙ ጠፍቶባት ይመስላችኋል? እንዲህ የምትለን ሚሳብ ጌታ ልኮ ነው የምነግር እና ለማውራት ፈልጌ እንክሪ ጠፋብኝ። ቁጭ ባለችበት እሱንም እየሳበች ወይኔ በላቸው ወይኔ በላቸው ወይኔ በላቸው ወይኔ በላቸው። አመት ወራት በሚቀጥለው በ2015 ወራቶች መካከል የካናዳ በር ይከፈትልሽ። ለእኛም እንደሷ የካናዳ በርን ብታስከፍትልን ብዬ ተመኘ። አጫውጭበ ለጌታ ቀለርስ ጊዜ የለኝም ለእንዲህ አይነት ቲያትር ምናምን። መጀመሪያ ሰብሰብ በይ በሏት፣ ልጁን ታይ በሏት። ሂጂ ምን ትላለች? ሂጂ ምን ሂጂ። እግዚአብሔር ደግ አይደል? ነግሬያት ነበረ። ምን
አረብ ሀገር የሚሄድባቸው ሰዎች ወደ ካናዳ ሊያስጨርሱልኝ ማለት ነው እያወሩኝ ነበርና ነግሪያት ነበርና ነግሪያት አለው ለሱ ምን ካናዳ እሄዳለሁኝ እና ለኔ ነግረሽኛ አንቺማ ቀድመሽ ታቂዋለሽ ለምን ላንቺ ትነግርሻለሽ ሁሉ ያማራ ሴትዮ ገበያ ወጣችና አሉ አዋጅ ሆነባት አለ ያግረሰው ኪናት በመንፈሴ ማሩ ሲታባካ አሜን አሁን አንተ መቼ ነው ማግባት የምትፈልገው እግዚአብሔር ያለው አዲሱ አመት ላይ እጅለት እሺ ኢየሱስ በአዲሱ አመት ላይ ኒው ኢየር ያ የዚህኛው ጉድ ደሞ በደንብ አዳምጡት ያ በለው እንግሊዘኛ ታምናለ አምናለሁ ከሻክሶ ሊፈጠር ወለ ከሌላ ሀገር ሊፈጠር እኔ ምጭምታ ብርድምታ ወይ እትምሁን ኢየሱስ ጌታ በጌታ በእንዳመንክ ልጅቷ አሁን ወደ አንተ ትራስ ፍራ አደረኩ አሜን ለሚመስለውም ለማይመስለውም አሜን ማለት አይከብድም አሜን መዳጋለም ብቻ እንደ ነው ብቻ እኔ ኮሌጅቷ ያያየ በምን ይሁን በመንፈሳዊ ዓለም ላይ አሁን መታየት ይሁንልኝ ለኔ ወረኛ ቀዳዳ ፈሪናፋ ኦሮምባ ወጥራፋ የሰው ልጅ እንዴት በዚህ ልክ ደፋር ይሆናል እነት አሜሪካን ሀገር አንድ ፓስተር ፓስተር ለመሆኑ አጋንንት ከማን ነው የሚወጣው እሺ አለኝ እና ላብራራለት ነው ትግሪ እንደዚህ የተወሰኑት እንደዚህ እንድለውን ካለበት አልኩ ካለበት ሁሉ ይወጣል የለኝም ለእንዲህ አይነት ቲያትር ምና ይሄ መልስ ትክክል ነው ብላችሁ ታስባላችሁ? አጥር ያለችና በጣም እንትነች እና ከአንደኛው ጋር ሲጣሉ ግጭት መቼም አለ አረ በየወጣ እና እሱ እዚህ መቀመጫው ላይ እንዲህ አርጎ ሰካው ዘይረ ሰካበት ማለት ሲጣሉ ልክ አውጥቶ ከዛ ሲጥ ማለት ያ የተሰካበት መሮጥ ጀመረ ማለት ተሰክቶበት አልደም እየፈሰው ማለት ይሄ የሰካውም ደሞ ያዙት ይያለ ይሮጣ እበላቸው ወይኔ በላቸው ወይኔ በላቸው ደ ምን ሆነ ነው ምን ነካ ሲሉት እንዴ ጩቤን ይዞብኝ ያንዳንዶቻችን ጩኸት የሚገርም ጩኸት ነው ምን ጩኸት ታውቃለህ ሰክተን እንደገና ጩቤን ይዞብኝ ሮጠ ይባላል እንደዚህ አይነት እንትን አለ እንዴ የተሰበረ ይሁን ጮሃተን አሳምሮ ሚጮሃው ማን እንደሆነ እሱ ያውቀዋል። ጴንጤዎች ሆነ እንኳን እዩናን ወድም ይላሉ። እሺ ወይዘሮ ጉዲት እሷ የስልኳስ ግሪዝ ይበራርጋ አንተ ፎቶ በየሄደችበት ሁሉ የነናውም ምስክርነት አይታ ባለፈው የነሱ ምስክርነት አይታ የዚችኛዋ ምስክርነት ደግሞ እጅግ በጣም አይን ያወጣ ነው በደንብ አዳምጧት። ወጣቶችን እንዴት እንያዝ እፈልጋታለሁ። እኔ ሶሻል ሚዲያ በአለም ያለ ሁሉ ሰብስበች ጫማዬ በታች ረግጠዋል። ይሄ አንቲክራይስት ነው። ለዚህ አጋንንትም ለፓርትነሮቹም ሁሉ እናገራለሁ። አይኪ ሳራ ምን ነው ፈጣሪዬ ምን ነው እንደው ምን አረኩ? እኔ ውስጥ ያለው ቀባት ከሶሻል ሚዲያ አቅም በላይ ነው። አልበዛም ወይ? ሶሻል ሚዲያ ባጠቃላይ ተጨፈለቀች። ሁላጋይስ እናንተ ራስዎ ስጣላችሁ ክላሲካላችሁ ሲያስጠላኝ አሎዳቹም በስማ መዝሙሩ አይገባትም እኮ ሽምድድ ዳርጋይዛ አንድ ቀን ጌታ ሆይ ከሱ ጋር ዘምራለሁ ትላለች ገላታለሁ ይሄን አመት አታልፋትም አቤቅሊት
ህመም ያስመሰልኩ በየትምርት ቤቱ እንዴ ሆላ ጋዝ ባንዶች ተሰብስቡ። እውነት ለመናገር ይሄንን ከመስማት በላይ እጅግ በጣም የሚያሳዝንና እጅግ በጣም የሚያሳፍር ነገር አለ ብዬ አላስብም። አንዳንድ ሰው በግሌ እናገረኝ ብሎ የሚመጣል አሁን ከዚህ ሁሉ ውስጥ በግሌ እንዴት ነው ነገሩ የኔ ልጅ በቃ ይናገረኝ ብሎ የመጣ ሰው አለ ማለት በቃ በግል እኔን ይጥራኝ ወይ ይንገረኝ ብሎ የመጣ ሰው አለ። ኋላ ኪሱ ድፍን 50 ብር አስቀምጦ ሚስጥሬን ይግለጠው ብሎ የመጣ ሰው አለ። እኔ ቃል ነግራለሁ በ50 ብር ወተሽ ሮት በላል ለአንድ ሺህ ብር ታደቀበላል ደስዬ በደስታ ልጅም የለው ቃል አሬ ዘንድሮስ ወንድኩን በልጦበታል። ዛሬ የሚሆነው እንደዛ ነው። ኢየሱስ ጌታ ነው። አሜን። ጭብጨባው ይቀጥላው ነው። ደስ ይላል፣ ደስ ይላል፣ ደስ ይላል። እግዚአብሔር እንደዚህ አይጠበቅም። አንድ ወንድም አለ ኋላ ኪሳ 50 ብር ይዘ መጣ ምናምን በሱ አጠብቀው ጌታ። ዛሬ ጌታ ሕያው እግዚአብሔር ምስክሬ ነው። ታሪክን የሚቀይር አንድ ድንቅ ቃል ይሰጣል። የእግዚአብሔርን ድንቅ ቃል መስማት የማይወድ ሰው አለ ብዬ አላስብም። ግን በዚህ አይነት መልኩ ነው ወይ ነው ሴት ጓደኛ አለክ ማለት ገርል ገርል ምን ነው በዚህ እድሜሽ ቆብጭነሽ ደብረ ሊባኖስ አለም ዋልድባ ሄደሽ ጦም ጠሎት መግባት ነው ያለብሽ እንጂ እንዴት በዚህ እድሜሽ በስጋ ፍላጎት አትርሶኝ ይባል? የለም የለኝም። ፕሮግራም ወጥቶላል ሰይጣን ሰይጣን እኔ ተፋ እኔ ተፋ እግዚአብሔር ሳይሆን ሰይጣን ምን እንዳወጣልን እንገር ላውራት ሰማኛል። ሰይጣን ያወጣለ ፕሮግራም ሴት እንዳታገባ ወንድ አገብተህ እንድትኖር አጣርቻል። ሰማውሽ ማን ማን እዚህ ሴትዮ ድፍረትና ሐጽያት ምን እንደሚያደርጋት አላቅ። እንደው በመድኃኒዓለም በጌታ ቆይ ሮ ስለ ሮኒ ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ ስሙን ጻጥ በሉና ነው ነግሬያቸዋል። እሺ ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ እኔ ኳስ ያለው ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ አያለሁ እኔ እናንተ አታዩም በጸሎት ብቻ ነው እናንተ እኔ አያለሁ ኳስ አያለሁ እና የማንቸስተር ዩናይትድ ተጫዋች ነው ሮኒ ብሎ ፈኒ ነገር ነው። ግን ምንድነው ከዚህ ጀርባ ያለው? የአሁን ቅርብ ጊዜ የ5 ዓመት ያስፈረሙት ያስፈረሙት በሳምንት 300 ሺህ ፓውንድ ነው ደሞዙ። በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ ነው። 120 ሺህ 1 ሚሊዮን 200 ሺህ ፓውንድ ማይ ጋድ አይ ሪሜምበር ዲስ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምን አልባል ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። በስመ አብ ካን ኢማጂን የወር ደሞዙ 40 ሚሊዮን ወይኔ ወይኔ አንተ አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም ለወር ለወር እሺ ሳይጫወት 40 ሚሊዮን ምናምን አንተ እሱ እኮ ኳስ እየገፋ ነው ኳስ እያባረረ ነው እኔ አጋንንትን እያባረርኩልህ ስማ ጭብጨባው ይቀጥላው ነው። ደስ ይላል ደስ ይላል ደስ ይላል። ይህ ፓስተር ምን አይነት መልእክት እያስተላለፈ እንደሆነ ምን ሊያስተምር እንደፈለገና ምን እንደፈለገ ኮሜንት ላይ አሳውቁኝ። ቀይ ልጅ ናት ቀይ ናት ቆንጅዬ ቆንጅዬ ዝምተኛ ምንም በቃ ዝምተኛ ናት። አታጨበጭም አንተ እኔ እያየኋት እኮ እባክሽ እንደው ቶርፈሪ እና ስታወራ ራስ ተሽኩር ማማ ምናምን እንዴ ምን እንደኔ ምናምን አታወራ እንዳንቺ የምታወራ ከሆነማ ደፋር ናት ማለት ነው። በቃ ዝምተኛ ቀይ ናት። እይ ምን ትላለች እቺ ምን እቺ በጣም ቀይ ናት ቆንጅዬ ቆንጅዬ የሆነ ቆይ በጣም ቆንጂዬ ልጅ በእውነት ሳይለኝ በቃ ማለት ሰላም ይንሳሽ ወገብ ዛላሽን እንቀለው በጣም ይወዳታለሁ ወግቼላለ ቆይ ምንም በል። ያልገባኝና ያልተመለሰልኝ ነገር ቢኖር የዚህ ሴትዮ አገልግሎት የሃይማኖት አገልግሎት ነው ወይስ ደግሞ የትዳር አማካሪነት ነው የሚለው ነው። እንዴ
የሚገርም እኮ ነው መድረክ ላይ የሚዘለልበት መዝሙር ተመኝ መጣች አንዷና ሰርጌ አንዶር ነው የቀረው አለች እሺ ናሺ ምን ልርዳሽ አልኳት እና አለቀሰች ቢሮ ምንድነው የመሰለኝ እኔ ራሷን ጠብቃ ለጮኛ ራሷን ጠብቃ ኖራ ዝም ብለ ይሄ በታክሲ ምናም የሚያፈኑ አሉ አይደል ወስደው ሃንግ ያረጓትና ይደፈሯት ነው መሰለኝ ደፈሩሽ አልኳት ያለንበት ዘመን ማመጣብን ጣጣ የለምና ይሄንን ነገር በደንብ አዳምጡት አይ እኔ ቅድስ ነኝ ተብቂ እና ምን ሆነሻል ስላ ጉዴ ፈላ ፓስተር እንዴ መፍቴ ነው ካንተ ፈል ምን ሆነሻል ይሄ መቀመጫ የኔ አይደለም አለች እንዴ የባሰው መጠነት እኔ ደግሞ መቀመጫው አልተመቸሽም አልኩና ቢሮስ ወበርከኝ አልተግባባን አይደለም ፓስተር አልገባም አለች እጮኛ የሚወደው ይሄን መቀመጫይንና ይሄንን ሼፕን ነው አለች ሐሳብ የሌለው ሰው ቂጣ ዘንባጣ ነው አሉ ልባቁ ሼፖን በቃ አንቺ እንዳገባ ልቤ ነው ወጋኝ ልቤ ነው ማረከኝ ይሄ ነው ይለኛል ይሄ ደግሞ የኔ አይደለም አለች የኔ አይደለም እማን ይኸውልህ የኔ ትክክለኛ ፎቶ አለችና ባጓን ከፍታ ፒሲዋን አወጣችና ትክክ ይሄ አፕዴት የሆነ ትክክለኛ ፎቶ ይብራ ቀጭነች ኳና ይሆን አብኖርማል ቀጭ እና ይሄ ምንድነው ስላት መቀመጫ ገዝቼ ነው አለች እኔ አላቀም መቀመጫ አይደለም ኬት ከመርካቶ በምንድነው የሚገዛው የሚሰራው በስፖንጅ የት ሀገር ነው የሚመረተው ቻይና ወዲፍቸው ደግሞ የና መጣቸው እና አሁን ጉዴ ነው ፓስተር ይሄ ጉዴ ነው የሰርጋችንለት ጫጉራ ክፍላችን ስንገባ ያየዋል ጉዴ ነው ጉዴ ነው አለች እና እኔ ምን ልርዳሽ ጸልይልኝ እኔ አዎ ምን ብዬ እንዴ ይሄንን ፓስተር ይሄን ጸሎት እነ ማን ኦፍ ጋድ እንኳን ይችላል የምር ይሄ ቪዲዮ በጣም የሚያስገርም መጨረሻ ነው ያለውና ተከታተሉት በደንብ እኛ አስተማሪዎቹ አንችልም እኛ አስተማሪ ነን አንችልም እነ ማን ኦፍ ጋድ ባይችልዝ እኔ ቆይ ምን ብዬ ቆይ እጄ አመጫ መንፈስ ነው ብለው አይ ጳውሎስ በደና ጊዜ ኮርጫውን ጨርሶ ሄደ እኛ ላይ እዳ ወደቀ እውነት አይገርምም እና ይዘልኛ አልኳት በቃ ሰጧት ከቢሮ ከዛ ወዲህ ሰው ማመን አቃተ አዎ ሰው ማመን ቸርች ውስጥም መንገድ ላይ ዜብራ ላይም ሴቶች ሲሻገሩ እቺ ነገር ያቺ ተወር እንዴ ይላል አይዞሽ አንቺ የለሽም ተመስገን ተመስገን ነው ቢኖርም ዛሬ ይታወቃል ከዛ ሰው ማመላክቶኝ አይምሮ የተይዞ ልጅ ያለች ዘንድሮ ግራጁዌት አለ እድይ አልኳት ምን ነው እንዲህ አይነት ኬዝ እኮ ገጥሞኝ አልኳት እንዴት አንድ ኬዝ መጣ መቀመጫ የሚያረጓሉ እንዲህ አልኳት አዎ እኮ አባት አለች እኛ ክፍል ራሱ ዩኒቨርሲቲ 6 ልጆች አሉ የሚያረጉ አዎ ወላጅ ገዝቶ አዎ መቀመጫ ገዝቶ አዎ በጌታ በኢየሱስ አንቺ አታረጊ ማለት አረ እኔ አላረግም እና ለገላገለኝ አምላክ ሄጄ ስለቴን አስገባለሁ ተመስገን ምን ላርግ ወይ ቤቴ ይገባባል ጉድ እኮ እና ግን ከዛ ወዲህ ተጠራጠርኩ በለየት አቃተኝ አልኳት ወይ አባ ልንገርህ አለች እኛ አሁን ለያለን እንዴት ነው ምን ለየው አልኳት ይኸውልህ አርቲፊሻሉ መቀመጫ ያረጉት አለች ሲሄዱ ሴቶቹ እንዲህ ነው የሚለው አለች ናቹራሉ ስላት እንዲህ ነው የሚለው በኢየሱስ ቢገርም እኮ ምን አይነት ጊዜ እንደመጣብን እውነት ነው ምን አይነት ጊዜ እንደመጣብን አናቀም በጣም በጣም ፓስተር እጅግ በጣም ብዙ ስራ ነው የመጣብን አሁን ወንጌል ማሰራጨት ብቻ አይደለም ሰው ራሱ ወደ ተለያየ ነገር ተሰራጭቶብናል እሱም መሰብሰቡ ራሱ ሌላ ስራ ነው ጌታ ይርዳን እውነት ነው እግዚአብሔር ካረዳን በስተቀር አሁን ያለንበት ጊዜ እጅግ በጣም አሳሳቢ እንደሆነ ሁላችንም የምናቀው ነገር ነው ተምባል ነው ፈልገው ዳሃምን ፈሱ ነው ትርፏለች አንዴት ወጣ ነው ያሰቀኝ ስድ እኮ ነው የሞላው ከተማው ዳሃ እኛ አየር ይዘሽ ምናምን አሁን ያብታም ነው ፈልገውና አትበይ ስርዓት ያለሽ ክርስቲያን ሁኚ
እውነት ነው ከገንዘብ ሰውነት ይቀድማልና ገንዘብን አስቀድማችሁ ሰውነትን ወደ ጎን ባትተውት የተሻለ ነው ነው መልእክቱ በጣም ደስ የሚል መልእክት ያለው ነገር ነው ቤት የቀረሽ ነው በኮሮና ፈይደለም እኮ በዚህ በኮቪድ-19 አይደለም ኤም አሁን መጣች ግለም ከዛ በፊት ቢሆንም አነን በፓስተሮች ምክንያት በአፖስትል ምክንያት በነቢይ ምክንያት በሽማግሌ እንትና ምክንያት በሰዎች ምክንያት ከጌታ ቤት የጠፉ ሰዎች ይበዛሉ አንዳንድ ጊዜ የተሳሳቱም ቢሆን እነቱን መናገራቸው አይቀርምና በፓስተሮች ምክንያት ሰዎች ከቤተክርስቲያን ወይም ደግሞ ከሃይማኖት ቦታ ላይ የራቁ እንደሆነ የነገረን ነበር መረጋጋቱ ጥሩ ሆኖ ሳለ እንቅስቃሴው ግን ያለ መረጋጋትን የሚያሳይ ነው ወዲፍቸው አበስኩ ገበር ጦ ጥሩ ነው ይሄ እኮ ጥሩ ነው በጣም ጥሩ ነው ጆ ምን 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 ወነ አንተ ቸም ይሄንን አይቶ አለመገረምና አለመደነቅ ቡነት ሰባዊነት ነው በያላስብም እጅግ በጣም የሚያስገርም ነገር ነው ምን መለከተው ጆኒ ጆን ዳንኤል ይባላል እሺ ደምዛዊ ደምዛዊ አትወጡት በእና ደምዛዊ ሁላችንም ማስመሳዎች ነን ሁላችንም በዚህ ጋር ያለ ነው ውስጣችን አሯል ደምዛዊ እንግዲህ ውድ ተመልካቾቼ ውድ የጎልደን ቲዩብ ቤተሰቦች ለዛሬ አመጣውላችሁ ቪዲዮ ይሄንን ይመስል ነበር ቪዲዮውን ከወደዳችሁት ላይክ ማረጋችሁን እንዳረሱ እንዲሁም ቻናሉን ሰብስክራይብ በማድረግ የጎልደን ቲዩብ የመዝናኛ ቻናል ቤተሰቡን አብረን እንስቃለን እንጫወታለን ወደፊት የምለቀው ቪዲዮ ቶሎ እንዲደርሳችሁ የኖቲፊኬሽን በተኗን ኦን አድርጓት በሚቀጥለው እስከምንገናኝ ይመቻችሁ